ሶስት ሁለት አንድ። ስንት ደቂቃ ቀረ? ሁለት ደቂቃ አለቀ። ታይም 15 ደቂቃ እንዲህ ነው መሰለህ። ከአንድ ሰዓት ከ40 በኋላ ሰላም ጋይስ፣ እንዴት ናችሁ? ቃል ነኝ። ዛሬ አዲስ ቻሌንጅ ይዤላችሁ መጥቻለሁ። እንዴት አንድን ስል 15 ደቂቃ፣ 30 ደቂቃ እና አንድ ሰዓት ውስጥ መሳል እችላለሁ የሚለው ነው። አንድ ስላል እሱም በ15 ደቂቃ፣ 30 ደቂቃ እና በአንድ ሰዓት ስላል ግን ያለውን ዲፍረንስ እናያለን። አይ ቲንክ አሪፍ ይሆናል ብዬ አስባለሁ። የትም እንዳትሄዱ፣ አብራችን ቆዩ። ወደ ስላችን ከመግባታችን በፊት አርት ሪሌትድ ኮንቴንት የሚመቻችሁ ከሆነ ሜክ ሹር ሰብስክራይብ አወር ቻናል ቤተሰቡ። ወደ ቪዲዮ የመጀመሪያውን 15 ደቂቃ እንጀምራለን። 3 2 1 ጀመር። የሃናን ታሪክን ስን የመረጥኩት እዚያ እንደምታዩት በጣም የተመችኝ አነሳሱ ሲቀጥል ደግሞ ሁኔታ መጣልስ ነው። ብዙ ጊዜ ሲጀምር በክብ ነው የሚጀምረው፣ ያው ጭንቅላ ክብ ስለሆነ ብዙ ጊዜ ያየሁት ሚስቴክ ምንድን ነው፣ ከኮንስትራክሽን ላይ ምሳ አይጀምርም ሲስል ምናምን አይኑ እዛ ጭንቅላቱ እዚህ አፍንጮ እዛ ነገር የሚመጣ ቤዚካሊ እዚህ ጋር ምንድን የሰሩት ከግንባሯ እስከ ቅንድቧ፣ ከቅንድቧ እስከ አፍንጫ ጫፍ፣ እስከዚህ አፍንጫ ጫፍ እስከ አገጫ ድረስ ያለው ርቀቱ እኩል ነው። ብዙ ጊዜ ይሄ ቤዚክ የሆነ እንትን ነው። እዚጋ ይሄኛው ፓርት የደረት አጥንት ያምራል የተባለው
የሰላሳ ደቂቃ የፈረውት ይህን ይመስላል። አይ ቲንክ ከቅድሙ በጣም ይሻላል። ጭራሽ አይገናኝም ማለት ነው። እዚህ ጋር ቢያንስ ካለ ተጠቅም ያለው ምናምን ሰፋ ያለ ጊዜ ስለነበረ ምናምን አሪፍ ይመስላል ብዬ አስባለሁ። አይ ዶንት ኖው የእናንተን አስተያየት አላውቅም፣ ግን ይሻላል ከቅድሙ። በሰላሳ ደቂቃን ከሰራው አንድ ሰዓት ደግሞ ምን ያህል ሰራ እንደምችል መገመት አያዳግትም ትላል። ሰላሳ ደቂቃን ይመስላል አንድ ሰዓት ምስ ደግሞ ይሰራሉ። በጣም አድካሚ ነው። በጣም በጣም ልክ አለ። ኖ ፔን ኖ ጌን። እስቲ ልዩነት ጭራሽ አይገኝም። እዚህ ጋር ስህተቴ ብዬ የማስበው እዚህ ጋር ሲጀመር ኮንስትራክሽን ውካ ነበረም ቀደም ጊዜ ፍሬም ምናምን ሳስተካክል እዚህ ጋር አሪፍ ነው። ፕሮፖርሽኑ አሪፍ ይመስላል። ከዚህ እስከዚህ ያለው ርቀት በጣም ረዘም አረዘም ትንሽ፣ እሱን ትንሽ ማስተካከል። ቀጣይ ደግሞ አንድ ሰዓት ነው ይህም እንዳገ ያው ጋይስ ጨርሻለሁ። እንግዲህ ሶስቱ ፍሰሎች እኚህ ይመስላሉ። ያለው ዲፈረንስ እንግዲህ ማየት ይችላልላችሁ። በጣም አርካም ቢሆንም ግን ደስ ይል ነበር። ያው ተመርጣ አግኝቼበታል። ባጭር ደቂቃ ውስጥ ምን ያህል ቶሎ የመስራት ነገር ያንን ነገር የመጨረስ ነገር የሚለው ነገር ተለተቼበታል። ሌላ ጊዜ ላይክ 3 ሰዓት ምናምን ነበር የሚፈጅብ፣ ግን ቢያንስ በአንድ ሰዓት እና በ30 ደቂቃ እንደዚህ አይነት ስዕል መስራት ከቻል ፕሮግረስ ነው ማለት ነው ለኔ። ሰው እናንተ ሞክሩት። በስዕል ብቻ ሳይሆን በተለያየ ነገር ስዕሎቹን ለቃችኋለሁ ኢንስታግራም ላይ ሜክ ሹር ቼክ ኢት አውት። የዛሬ ቪዲዮ የሚመስል ነበር። ቪዲዮ ከተመቻችሁ ታምዝ አፕ፣ ከወደዳችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እወዳችኋለሁ። ባባይ እኔ አልገባኝ ነገር ግን ለምንድን ነው 57.7% ሰብስክራይብ ያላደረገው?